Witz! በልጆች መካከል የሚኖር አድሎ በህይወታቸው የሚፈጥረው ተጽዕኖ። ወላጆች በማወቅም ይሁን ባለማወቅ በልጆቻቸው መካከል አድሎ የሚያሳዩ ከሆነ በልጆች የወደፊት ህይወት ላይ ተጽዕኖ መፍጠሩ አይቀሬ ነው። አድሎ በፍቅር በእንክብካቤ ጊዜ በመስጠት በተግሳጽ ወይም መብታቸውን በማክበርና በመንፈግ አድሎ ሊፈጸም ይችላል። እንደ ወላጅ ሁላችንም ልጆቻችንን በእኩል መውደድና መንከባከብ እንፈልጋለን። ይህን ፍላጎት በተግባር ለማሳየት የምንጓዝበት መንገድ ቀላል አይደለም። ወላጆች ለምን ያደላሉ? ብዙ ጊዜ ወላጆች ለመጀመሪያና ለመጨረሻ ልጆች ሲያደሉ ይታያል። የመጀመሪያ ልጅ በወላጆች ልብ ውስጥ የተለየ ስፍራን ይይዛል ወይም ትይዛለች። የመጨረሻ ልጅ ደግሞ ትንሽ በመሆኑ የተለየ እንክብካቤ ስለሚያስፈልግ በወላጆች ልቦና ውስጥ ትልቅ ስፍራ ይይዛል። የጤና ችግር ወይም ልዩ እንክብካቤ የሚያስፈልጋቸው ልጆችም የወላጆችን ትኩረት ይስባሉ። በዚህ ጊዜ ሌሎች ልጆች በአነሰ ደረጃ የሚወደዱ እንዳይመስላቸው ወላጆች የተለየ ትኩረት የሚሰጡበትን ምክንያት ማስረዳት ይኖርባቸዋል። እያንዳንዱ እንቅስቃሴያችንን በትኩረት ከተከታተልን በልጆች መካከል የሚፈጠርን አድሎ ማስቆም ይቻላል። በልጆች መካከል የሚኖር አድሎ የሚፈጥረው ተጽዕኖ። በረጅም ጊዜ ሊከሰቱ ከሚችሉ ጉዳቶች መካከል ጭንቀትና ድብርት፣ አሁል ፍርሃት፣ ያለመረጋጋትና ከሰው ጋር በሚኖራቸው ግንኙነት ትልቅ ፍርሃትና ጥርጣሬ ያድርባቸዋል። በልጅነት ወቅት በልጆች መካከል አድሎ ካለ ትልቅ በሚሆኑበት ጊዜ በራስ መተማመናቸው ይቀንሳል። አድሎ የሚፈጸምበት ልጅ ለራሱ ዝቅተኛ ግምት ሊሰጥ ይችላል። ብቁ እንዳልሆነና የማይፈለግ መቼም ቢሆን ትኩረትን መሳብ የማይችል አድርጎ ራሱን ይቆጥራል። ይህም በረጅም ጊዜ ቆይታ በትምህርታቸው፣ በስራቸው፣ በግልና ከሰው ጋር በሚኖራቸው ግንኙነት አሉታዊ ተጽዕኖ ያሳድራል። ወላጆች ዛሬ ከልጆቻቸው ጋር የሚኖራቸው ግንኙነት የልጆቹን የወደፊት ዕጣ ፈንታ ይወስናል። አድሎ የተፈጠረበት ልጅ ቤተሰቡን ያለመፈለግ፣ ነገሮችን በራሱ ብቻ ለማከናወን የመፈለግ ዝንባሌ ያሳያል። የማንንም እርዳታ አይፈልግም። ምንም እንኳን ልጆች በራሳቸው ነገሮችን እንዲሞክሩ መተው አግባብ ቢሆንም ከመገለል የሚከሰተው ግን ራስን ወደ ማግለልና ወደ መነጠል ያመራል። ወላጆች በልጆች መካከል አድሎን ለማስወገድ ምን ማድረግ አለባቸው? ብዙ ወላጆች በልጆች መካከል አድሎ መፈጸም እንደሚጎዳ ያውቃሉ። ልጆችን ያለ አድሎ መውደድ እንዳለባቸው ያውቁም በልጆች መካከል አድሎን ይፈጽማሉ። ልጆችም ይህን ስሜት ስለሚረዱ እናታችሁ ወይም አባታችሁ ከሁሉም አብልጦ የሚወደው ማን ነው ተብሎ ሲጠየቁ እከሌን ነው ብለው ስም ጠርተው ይናገራሉ። እነዚህ ባለማስተዋል አብዛኛው ጊዜ በድርጊት የምናሳያቸው አድሎች በልምምድ መቀነስና ማስወገድ ይቻላል። አንደኛ፣ ልጆችን አናነጻጽር። ልጆችን የምናነጻጽረው ተነሳሽነትን ለመፍጠር በቅንነት በማሰብ ይሆናል። ለምሳሌ ወንድምሽ የቤት ስራውን ጨርሷል፣ አንቺም እንደርሱ ጎበዝ ብትሆኚ እስካሁን ጨርሰሽ ነበር። ወይም የእህትህ ክፍል የጸዳ ነው፣ ያንተ ግን የተዝረከረከ ነው፣ እስቲ እንደ እህትህ ጎበዝ ሁን። እነዚህ ንግግሮች የሚያደምጡ ልጆች ከመልእክቱ ይልቅ የሚሰማቸው የወላጅ ፍቅር መበላለጥ መኖሩን ነው። ከወንድሙ ወይም እህቱ ባነሰ መልኩ እንደሚወደዱ ነው። ስለዚህ ከተነሳሽነት ይልቅ ፍላጎትን ማጣትና በራስ መተማመንን ሊቀንስ ይችላል። ሁለተኛ፣
ሐሳብ ስትሰጡ እንደ ፈራጅ ወይም ዳኛ አትሁኑ። ልጆች ብዙ ጊዜ አቋም እንድትይዙ ሊጠይቋችሁ ይችላሉ። ለምሳሌ የማን ስዕል ይበልጣል? ከሁለታችን ማን ነው ጎበዝ? እስቲ ማን ነው ፈጣን? የመሳሰሉትን ጥያቄዎች ያቀርባሉ። ምንም እንኳን እውነታውን ብናውቀውም ወላጆች በልጆች መካከል በሚደረግ ፉክክር እንደ ዳኛ ፍርድ መስጠት አይኖርብንም። እንደ ወላጅ ፍርድን ሳይሆን በፍቅር የሁለቱንም ጠንካራ ጎን ገልጸን በጥንቃቄ እውነቱን መግለጽ ይኖርብናል። ከሁሉም አንተ ጎበዝ ነህ የምንል ከሆነ ሌሎች ላይ የሚፈጥረውን ተጽዕኖ ወይም የበታችነት ስሜት ማስተዋል ይገባል። እኔ አልችልም ወይም ደግሞ ቤተሰቦቼ ከኔ ይልቅ እሱን ነው የሚወዱት ለሚለው ስሜታቸው መተማመኛ እየሰጠን መሆናችንን ልናውቅ ይገባል። ሶስተኛ፣ ልጆችን አለማፎካከር። አንዳንድ ጊዜ ልጆችን በማፎካከር ጊዜን መቆጠብ ወይም የምንፈልገውን እንዲሰሩ ማድረግ እንችል ይሆናል። ነገር ግን የአሸናፊነትና የተሸናፊነት ስነ ልቦና ሊፈጥር ይችላል። የተሸነፈው የበታችነት፣ አሸናፊው ደግሞ የበላይነትና የአሸናፊነት ስሜትን ሊያዳብር ይችላል። ያሸነፈው የሚያገኘው ውዳሴና ምስጋናን በመመልከት ተሸናፊው የበታችነት ስሜትን ያሳድጋል። አራተኛ፣ አንድን ልጅ እንደ ምሳሌ ወይም ማሳያ አለመጠቀም። ወንድምሽን ወይም እህትሽን ተመልከች። እስቲ እንደርሱ ጎበዝ ሁኚ። እርሱ ከሁላችሁም እንዴት ጎበዝ እንደሆነ ተመልከቱ። በወንድማችሁ ወይም በእህትሽ እንዴት እንደምኮራበት። እነዚህ አስተያየቶች ሁለት አሉታዊ ተጽዕኖን ያስከትላሉ። የመጀመሪያ፣ ምሳሌ ተደርጎ የሚወሰደው ልጅ ራሱን ከሌሎች የተሻለ አድርጎ መቁጠርና በቤተሰቡም ዘንድ የተሻለ ተቀባይነት እንዳለው የበለጠም እንደሚወደድ እንዲሰማው ያደርጋል። ወንድሙ ወይም እህቱ በምሳሌነት እየተጠቀሰ የሚቀርብለት ልጅ ደግሞ ከወንድሙ ያነሰ፣ ቤተሰቦቹ ለእርሱ ያላቸው ፍቅርና ቦታ ያነሰ እንደሆነ እንዲሰማው ያደርጋል። በተደጋጋሚ በዚህ አይነት ስሜት ውስጥ ከቆየ በራስ የመተማመን ሁኔታው እየቀነሰ ይመጣል። ከኔ ይልቅ ወንድሜ ለወላጆቼ እጅግ አስፈላጊ ነው ወደሚል ድምዳሜ ሊደርስ ይችላል። አምስተኛ፣ ልጆች ጠብ ውስጥ በሚሆኑበት ጊዜ ወገንተኝነትን አለማሳየት። በልጆች ጠብ መሃል ወላጅ በሚገባበት ወቅት ለአንደኛው ልጅ ወገንተኝነትን ካሳየ ጠቡ ሁለት ለአንድ ይሆናል ማለት ነው። የጠቡን ችግር ጠይቆ ጥፋት ካለ እርማት ወስዶ ሁለቱን መገላገል የተሻለ ነው። አንዳንድ ጊዜ የቤተሰብ አድሎን መደበቂያ የሚያደርጉ ልጆች ጠቡን ቀስቅሰው ሮጠው ወላጆቻቸው ጋር ይደበቃሉ። በዚህ ጊዜ ወላጆች ጠብጫሪ የሆነውን ልጅ እንደ መቆጣት ምክንያት በመስጠት ይከላከሉለታል፣ ተደርበው ይከራከሩለታል። ከዚያም አልፎ ሌላኛውን ልጃቸውን ሊቀጡት ይችላሉ። አድሎ በተፈጸመበት ልጅ ላይ እጅግ ከባድ የሆነ ስሜትና የስነ ልቦና ችግር ይፈጥራል። እናንተ እኔን አትሰሙኝም፣ እኔን አትወዱኝም፣ ለእርሱ ነው የምታደሉት የሚሉ ቃላቶችን መሰንዘር ይጀምራል። ወላጅ ምን ማድረግ ይችላል? በልጆች መካከል አድሎን ለማስወገድ ወላጆች ለሁሉም ልጆች የሚያደርጉትን እንክብካቤ በጥንቃቄ መከታተልና በተቻለ መጠን ሚዛናዊ ለመሆን መሞከር አለባቸው። በእርግጥ በአንዳንድ ሁኔታ ውስጥ ሚዛናዊ ሆኖ ለመቆየት ያስቸግር ይሆናል። ነገር ግን ሚዛናዊ ለመሆን የሚወስዱት ልምምድ በሂደት ለውጥ ያመጣል። ወላጅ ፍጹም ሆኖ ልጆቹን ሊያሳድግ አይችልም። በሂደት እየተማረ እየጣረ ስህተቱን እያረመ የልጆቹን ሕይወት ማቅናት ይችላል። ወላጅ የሚወስዳቸውን እርምጃዎች በንቃት የሚከታተል ከሆነና ልጆች የወላጆችን ድጋፍና መመሪያ እንደሚፈልጉ ማወቅ እጅግ ጠቃሚ ነው። በልጆች መካከል አድሎ መፈጸም በአብዛኛው ወላጆች ዘንድ የተለመደ ተግባር ነው። በዚህ ጉዳይ ራስን ማስጨነቅ ወይም መውቀስ አይገባም። ወደ ከፋ ደረጃ ሳያድግ ሊሻሻልና ሊለወጥ የሚችል ተግባር ነው። ወጥ በሆነ መንገድ እንቅስቃሴያችንን በመከታተል
ብዙ ነገር ማሻሻል ይቻላል። ለምሳሌ ለአንዱ ስጦታ ስትገዙ ለሌላኛው መግዛት አትርሱ። ስጦታ የሚገዛበት ምክንያት ለሽልማት ወይም ለልደት ከሆነ ያ የተገዛበትን ምክንያት ላልተገዛለት ልጅ በትክክል ማስረዳት ያስፈልጋል። ከሁሉም ልጆች ጋር ጥሩ ጊዜ ማሳለፍ፣ ሁሉንም መስማት፣ ሁሉንም ልጆች ማበረታታትና ማመስገን ያስፈልጋል። በወላጆች አድሎ ምክንያት በልጆች ስነ ልቦና ላይ የሚፈጠረውን ቀውስ ወላጆች በልጆች መካከል የሚያደርጉትን እንቅስቃሴ በአጽንኦት በመከታተል በማሻሻል መቅረፍ ይቻላል። በዚህ ጽሑፍ ውስጥ የአሊሰን ሼቨር እና የማሎሪ ዊሊያምስ ሐሳብ መካተቱን በዚያ አጋጣሚ መግለጽ እንወዳለን። የኔታ ቤት የልጆቻችን ቤት። የኔታ ቤት አዝናኝና አስተማሪ ዝግጅቶችን ለልጆቻችን ይዞላችሁ ይቀርባል። የኔታ ቤት የተሰኘው የፌስቡክ ገጻችንን ላይክ ያድርጉ። ከፊት በአማርኛ ከኋላ በእንግሊዘኛ የኔታ ቤት በሚለው በቴሌግራም ቻናላችን ስለ ፕሮግራማችን ያላችሁን አስተያየት ወይም ጥያቄ መላክ ትችላላችሁ። በኢትዮጵያ ልጆች የምናስተላልፈው የኔታ ቤት ዝግጅታችንን መከታተል ላልቻላችሁ እንዲሁም በድጋሚ መመልከት ለምትፈልጉ የዩቲዩብ ቻናላችንን የኔታ ቤት ብላችሁ ሰብስክራይብ በማድረግ በዩቲዩብ ቻናላችን መመልከት ትችላላችሁ። የኔታ ቤት የልጆቻችን ቤት።